الآن في أغرب وأكبر سوق في أفريقيا. هم قالوا لي كذا، بس أنا أقول هذا أجمل سوق في أفريقيا. تعال أوريكم ليش كذا. أقول لكم أجمل سوق شفته لأن أكبر نسبة في هذا السوق مسلمين. شوفوا ما شاء الله تبارك الرحمن، الكل ما شاء الله تبارك الرحمن من يوم أذن شوفوا كلهم قاموا يتوضوا. هذا كلهم ما شاء الله تبارك الرحمن توجهوا على المسجد عشان يصلوا. هذه بريثيوبي شاني بنسا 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 بنسا. السلام عليكم ورحمة الله وبركاته حبايب قلبي ديناتو. سلام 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 بيالو لا تونم سلام تيدرساتو حبايب قلبي. እንግዲህ ያው ስደት ላይ ስንኖር ሞጭለፎችና ሌቦች በየቦታው ተበራክተዋል። አሜሪካም አውሮፓም ይኖሩ ይመስለኛል። አረብ ሀገር ያሉት አበሾች ሊብነታቸው ግን ረረረረረ ይቆሰቁሳል። እራትሻብኛል ወይ እነሱ ስባሰ ምናቆ ሌብነት በብዛት እንግዲህ ወድሻለሁ ብሎ እየተጀናጀነ ገንዘቧን ሰጣው በዛው ላሻ ላይ ሸበለላለ። እሱ እንኳን ደጋ አረጋችሁ እሱ እንኳን ደጋ አረጋት የሆነ ደጋ አረጋት። ሁለተኛው ሌብነት ደግሞ ያማና ገንዘብ በጣም መጥፎ ሰው አመኖ ሰጥቶ እኔ አረቤ ስለማይመቸኝ ገንዘብ ያንተ ጋር ይቀመጥ ብለ አይሰጠችኝ ገንዘብ የሶስት ያራት የምናልባት ያሰር ሴት ይሆናል 500 ሺህ 600 ሺህ ይዙ በዛው ለም ያለ ሰዎች አሉ። ሶስተኛው ያዋላ ገንዘብ ነው። ላክልኝ ብለው ይልካሉ በዛው ይሞጨለፋሉ። እነዚህ እንኳን አላገርም ጠር ስለሆኑ ደግ ነው ያሳዝናል። አሁን የመጣው ግን ሌብነት በጣም ያሳፍር ነው። አሁን የመጣው ሌብነት ተውተውት ሱሱ እነዚህ ያማና ገንዘብ ምናምን ይብል እነሱ በስንት ታማቸው በስንት ታማቸው ሰው እንዴት ባፋልጉ ማስተዋቂያ ቢዝነስ ይሰራል? ያፋልጉ ማስተዋቂያ እናንተ እናት አባት የጠፋህት ወንድም የጠፋብላችሁ ፌስቡክ እና ቲክቶክ ላይ ስትለጥፉ ሌቦቹ ይደውሉላችኋል። ለጥንቃቄ ያክል ነው ምነግራችሁ። ሌቦቹ ይደውሉና ስማ ይላል ወንድም የጠፋውን እኮ እኛ ጋር ነው ያለው አንተ ወንድም እናገኘው ብለ ከ15 አመት በኋላ የጠፋው ወንድም ደስ ብሎ እሺ እት ነው ያለው መጣለው አይ ያለበትንም አንድንጠቁም ከፈለክ 15000 ሪያል ታመጣለህ ይላል። አንተ የለህም በዛ በዚህ ተበዳደር ገንዘብ ትሰጣለህ ከዛ በኋላ አዚዝ ለሙተስል ያደርጋል። አዚዝ ለሙተስል የደወሉላቸው ደንበኛ ቴሌፎን ካገልግሎት መስጫቅል ልጭ ማለት ነው ሲተረጉ ያሳፍራል ያሳፍራል። የገንዘቡ ሳይሆን ወንድሜን አገኘው እናቴን አገኘው ሆቴን አገኘው ብሎ ቀልቡ ሰፍ ያለ ሰው ካገኛችሁነት መቅሰፍት ነው ለእናንተ እንደው ቃሪ ሆነባችሁ። ሌላኛው ደግሞ የሚያሳፍረው እንደዚሁ ያፋልጉ ማስተዋቂያ ሲገኝ ስማ እህትኮ ሙታ ሬሳዋ ያለበትን ቦታ ቃሉ የሆነ ሆስፒታል ነው ያለው እንድጠቁም ከፈለክ ያው ነው ሜዲካ ምናም ስላለው 12000 ያለ አንተ ተማሙት እህት ያፈር ጥቅመስ በቃ ቤተሰብ ጋር ይደረስ ምናም ብለ መኪናን ሽጠ ገንዘብ ትልካለህ። አሁንም የደወላቸው ደንበኛ ካገልግሎ መስጫቅልልጭ ነው ያሳፍራል ያሳፍራል። ወገንም በስደት ላይ ሰው ግዜውን ሰውቶ ሰውን ለመርዳት በሚያጠፋበት ዘመን ሰው ግዜውን ሰውቶ የተጠፋፋን ለማገናኘት የታመመን ለማሳከም በሚሯሯጥበት ሰዓት እናንተ ግን ቁጭ ብላችሁ ያፋልጉኝ ማስተዋቂያ ወደ ግላችሁ ቢዝነስ መቀየራችሁ የኡነት ነው ማለት። በዚች ምድር ላይም በሰማይ ቤትም የደስታ ኑሮ አንኖሩ። እንዲህ ብላችሁ ያገኛችሁት ገንዘብ ለእናንተ ቃር ነው የሚሆነው። ጉሮሯችሁ ላይ ነው ተንቅሮ የሚቀረው ለልጆቻችሁ ማይጠቅም። እና ይሄንን ቪዲዮ አመጣሁት ለጥንቃቄ ነው። ብዙ ሰዎች ያፋልጉኝ ማስተዋቂያ እየራኩ ስለሆነ እንድትጠነቀቁበት ለማስተዋቅ ነው። በተረፈውላችሁን ወዳችኋለሁ። ሰላሙ አለይኩም። السلام عليكم حبايب قلبي እንዴናችሁ? ሰላም ብያለሁ። ሌላ ደግሞ የሚያጭበረብሩበት መንገድ ልንገራችሁ። አንቺ ጋር ብዙ ጊዜ ከተጀናጀነ በኋላ ለምንድን ነው እናትና አባትሽን ማለት ተዋወቃችሁ? እነሱ እኮ ማለት የኔም እናትና አባቶች ናቸው። የወደፊት ስካማቾችን ልታወቁ ምናምን ብሎ ስልካቸውን ተቀባብሎ ምናምን እዛ ሀገር ቤት ሂዶ ምናምን ሰላም ብሏቸው ተዋውቋቸው ያምሰብር ቡና ገዝቶ ምናምን አንቺ ደግሞ በጣም ጥሩ ሰው ነው ታያለሽ። እንዴት ያለ የተመረቀ ሰው ነው ታያለሽ። ከዛ በኋላ ይሄማ ትክክለኛ ባላገኘሁት እና እሱ ምን ይልሻል የኔ ቆንጆ እዚህ ከደረሰንማ እንግዲህ ያው ቤተሰብ ከተዋወቅን አይቀር ምናምን እሽልዩ ይልሻል። አንቺ ደግሞ እንጥልሽ ሳይቀር ቀጭ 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 አርግሽ ትልኪለታለሽ። 5 ደቂቃ ሳይቀር ይደውልሽ ስሚ አንቺ 500 ሺህ ብር ታስገባለሽ ይሄንን ፎቶ ለአባትሽ ወይስ ለወንድምሽ ላከው ይልሻል። መጀመሪያም የቀረበሽ ቤተሰቦችሽ እንተዋወቂያለሽ ለራሱ ጥቅም እንጂ ያንቺ ቤተሰቦች አክብሮ እንዳልነበር ትረጃለሽ። ስለዚህ በዚህ አይነት መንገድ ሲጀመር ፎቶ ላከሚል ወንድ ላንቺ አይጠቅምሽ ጠብቂ ምናምንሽ። አላ ሀባይቢ አንድ ነገር ልበላችሁ። ሞኝ ሰው በራሱ ላይ ደርሶበት ነው የሚማረው። ብልጥ ሰው ደግሞ በሰዎች በደረሰባቸው ይማራል። በራሳችሁ ላይ እስከሚደርስ አጠብቁ። ተማሩበት፣ ሌሎች እንዲማሩ ሼር አድርጉ። አንዲትን እህት ማትረፍ ከቻልን ትልቅ ነገር ነው። አንዳንዱ ሲቀፈላችሁ ምን ይላችሁ አልመሰላችሁ? እኔ ላንቺ ስለ መስዋዕትነት ከፍዬ እናትና አባትሽን ተዋውቄ ይሄን ያክል ጊዜ ላንቺ በፍቅር ጠብቄሽ ይልሻል። እሱኮ ጆሮ ኩኩን በስክሪፕቶ ክዳን ያወጣ ብዙ ሴት የሚጀናጀን ሰው
አንቺ ሞኝ ከሆንሽ ዘን ግዜ ፎቶሽን አነሳስተሽ ትልካለሽ ብልጥ ከሆንሽ ግን አቀምለት በይ አብለት በይ ውጣ ከህይወት ይውጣ በይ ውጣ ሰይጣን ከጀነት እንደወጣ እخرج زي ما خرج الشيطان من الجنه በይ አባሪው ምን አባቱ ይሰራል ጌታ አባቱ ይደርስበታል አያልቅበት ይሄ ነገር ጫው አይደለ ይሄ ሳሙን አይደለ አይሟሟ ይላል የየየየየ ኮሳኮሳችሁኝ የየየ አራታው ተመከሩ ወሶ ጥያቄን አልጨረስኩም ነበር ምን ነበር ተወሱል ስለሚባለው ነገር ብታብራራልኝ እሺ ተወሱል ማለት ان تاخذ شيئا يعني يقربك الى الله سبحانه وتعالى ود الله يمقربه النجر ما يز معناتنا سوچ بفطرتات توسل يارغالو يستت نو املاك الله سبحانه وتعالى املاك هي بزيش بكلي يهنبخ بنبيو يهنبخ بنتنا يهنبخ تبلو الله توسل ما درك بزي ما طيق ايشال نبياتنا صلى الله عليه وسلم لا يسأل الله بوجه أحد لا. الله بمن ما قال كبرت بلا يتيق باك ليه ونبه لا الزنا أقول لك أنت وصل ميفكر بات بمن دلنا لن يسأل جاء الله بقد تتعلم من من يعلم الله سبحانه وتعالى ودعوني أستجب لكم على أنين بقد تتعلم لمنون كبلات شواله بلا وإذا سألك عبادي عني فإني قريب لك بارعو تشيس لني كتيكو أني كرب موني لقراتشو وجيبو دعوة الداعي إذا دعا إذا دعالي ندريك كبلا لهن بميتارون قزيب له الذي الله بكتف عنج باكلي شهي هنبه بنتناي هنبه منام انتبلو الله سبحانه وتعالى هذي من قرمت أيك أي تشالو ليلة نيو يمي تشالو يتوسو لعينات الله سبحانه وتعالى بس موشو ببهرياتوچو مماثل ولله الاسماء الحسنى فادعوه بها ذر الذين يلحدون في اياته يا لنا قر في اسماءي يجزون ما كانوا يعملون الله ترى سموش قالت بنزيات لمنوت له يا رحيم ارحمني لمسالي انت ازاني جيت ازن لي يا غفور اغفر لي انت مهاري جيتاي مهرت ادرك لي يا رزاق ارزقني أنت لقاش وأنك أمرك هو يلقس إذن عيلاً بزي من قل الله سبحانه وتعالى بسموك لنا بباري يا فجر ليلة أدقمو بزاق الله خير قناني أنا أمتياك ليلة أدقمو بإيمان أشف بأمنة أشف ربنا إننا آمنا السلام عليكم بما أنزلت عليكم سلام أرش كتب فأمن ترجع عندهم بالأعمال الصالحة فملك أمسرة كذلك يعني بالتضرع الله سبحانه وتعالى بما ترانس الله بنتن ما ننت بمنسة لك هذا من هو ودرقت منقر من قال النرسو ربنا ظلمنا أنفسنا قالوا يتعجن الله هو نفساتنا نبدلنا إنا وإن لم تغفر لنا وترحمنا لنكونن من الخاسرين. يا مهرات يما تارك لن كوننا يما تازن لن كوننا كسرت نكون لنا. أنا جبو تارى النرسو توسل على الرقوت. يعني بحالة حالتهم الضعيفة بدك كما ما ننتاجو. إتايا الله كوي. أني نفسي نبدي الله كوي. نفسي نباديات تنبي الله. يقول فلن يباكه نبراتشو ما ننتاجو بمجلس الله سبحانه وتعالى المهرات بمازا. ዲያይነቱን የሚፈቀደው እንጂ በሰዎች ተወሰል ማድረግ አይፈቀደም በፍጥረታቶች በመላእክቶችም ሆነ በእንትና ይሆንብህ በሽሆች እንትና ይሆንብህ ላይ አይፈቀደም ይሄ ስህተት ነው ሽርክ ነው يعني وسيله الى الشرك እሺ እሺ የኔ ጥያቄ አልኮል መጠጥቶ መስገድ ይቻላል ወይ ማለት ማታ ጠጥቶ ጧት መስገድ ይቻላል? እሺ። በመጀመሪያ አጣኒ ዮኔ ጎደይ እሺ። በመጀመሪያ አስካሪ መጠጥ መጠጣት ሰላም ነው። አህ
سكري مدد مدتات حرام لو كلكلنا. الله سبحانه وتعالى قرآن لا يكلكلون. يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه إلى نانتا مناجو سووش بوي أسكاري مدد خمر كوش هشانا بيرنو يسيطان تكبرنو راقو تيالي أسترقك الذي حرام نبياتنا صلى الله عليه وسلم حديث مليتا نقرأ يددتا سو أمرو أنت نسكيل الأدرس مسكد عيشل يا أي مسالي أمرو اسكيم ملس الأدرس بس كارهون يتالي هنو سورة مسكد عيشل الله في القرآن في سورة النساء منالة يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون إلا أن أنت أمناتوا سوتوا أن أنت سكرتوا صلاتوا صلاة أن لا تقربوا لا تسكدوا የምትናገሩትን እስክታውቁ ድረስ አይምራችሁ እስኪመለስ ድረስ ይላል። ስለዚህ የተጣሰው በዚያ ሁኔታው ነው መስገድ አይችልም ክልክል። በመሰረቱ መጠጣት አይቻልም ብያለሁ መጀመሪያ። ከተጣ ደግሞ ሰው የተሳሰተ በዚያ ሁኔታ ላይ ሆኖ መስገድ አይችልም አይምሮ እስኪመለስ ድረስ። አይምሮ ከተበለሰ በኋላ ተው በዚያ ድርገው ለአላህ ሱብሃነ ወተዓላ ሶላቱን እስከረ ይዛል። እሺ። አው ዮሐንስ ሰው ለ40 ቀን አይቀበለውም ምናምን ስላሉ نسمي الحديث هلا نبياته صلى الله عليه وسلم شارب الخمر لم تقبل له صلاة 40 يوما برعال أسكاري متتي متتاسو يا ربا كان صلاة تكبينت يلوم برعال نقرقن يه كالتوبتنا كتوبتا ولا الله سبحانه وتعالى بتككل كتملسا يتوبت مسفرتو جنا موالتو كتوبتا الله يكبلا نقرقن كالتوبتا زنبلو بزاكوري سكرا سويو يمنون توبس عدر የአርባቀን ሶላት ተቀባይነት የለው የማለት አርባቀን አይሰግድም ማለት አይደለም የመስከር ግዴታ አለበት ነገር ግን አጅር ያገኝበትም ዜሮ ነው ዜሮ አጅር ምባል ያገኝበትም ከተጠያቂነት ግን ያደነው ለቂያማ ቀን ለምን አልሰገድክም ማይባል አጅር ግን ያገኝበት ግልጽ ነው አይደለም የነ ተውበት ካደረገ ግን አላህ Subhanahu Ta'ala ተውበቱን ይቀበላል የተውበት መስፈርቶች አሉ ሶስት መስፈርት አንደኛ ምንድነው አንደም መተጠት ያኔ ለተጠጠው ሁለተኛ الاقلاع ركز فادركم متتات ميباله النجر متو ሶስተኛ العزم على عدم العوده ودزي الداقم ود متتات لا لمملس نوسن برسول الله قال مقبات انزي ሶስት መስፈርቶችን ካሟላ ተውበት ተቀባይነት አለው ሶላቱን ይቀበል እሺ ሁለተኛ ጥያቄ እኔ የሚሰራበት ቦታ ሱፐር ማርኬት ነበርና እዛ ውስጥ ደግሞ አውት ኦፍ ዴት ምግቦች ወይ ደግሞ ይሄ ሻምፖ ያሉ እንደዚህ ኮንዲሽነር ምናምን እሱን አጥፋው ምናምን ቀኑ ምናምን ይሉኛል እኔ ተቀጠርኩ ለሱ አይደለም ግን እንደዛ ይለኛሉ አደርጓለሁ ግን ይሄ ነገር እንዴት ነው ሰላም ከልከል ነው ይዘው ያለፈውን ለክ ጊዜው እንዳላለፈ አድርጎ መሸጥ ይሄ የማጭበርበር ይቆጠራል نبياتنا صلى الله عليه وسلم حديث لي من غشنا فليس منا بلا يسود يجبر برا إن عيد اللهم بلا فمسلموش عيد اللهم بلا يهي مسلم أقلت عيد اللهم بلا عندي نبياتنا صلى الله عليه وسلم مدينة لي يونا بطايا اللفو عند سو بجوني يهتمر مولتو يشتا منامنا قدي فزي نبياتنا صلى الله عليه وسلم تمرون أيونا ከላይ ጥሩ ጥሩ ተምር አስቀምጧል በጣም ደስ የሚል ተምር ወደ ውስጥ ተጃቸውን አስቀብተው እስኪ ይብለው አይት ያደርጉት እንዳለ የሾቀ ተምር ነው ለምን እንደዚህ ያደረክ አሉት ከዚያ ሰውየው ምን አለ ከላይ ያለው ጥሩ መስሏቸው ሰዎች እንዲገዝን ነው አለ በግልጽ እንዲህ ያደረገን እንሸጣለን ነብያችን ሰለላሁ ዐለይሂ ወሰለም በጣም ተቆጡ ማን ወሸና ፈለይሰ ሚና አሉ ወጃ አጭበረበረ የሸወደ ከኔ አይደለም በፍጹም እንዲያታድርግ ብለው ከለከሉ አሁንም ከዚያ ማይተናነስ ነው ያስራ እንዳን ቢበልጥ እንጂ ኤክስፐርት የሆኑ እንትኖችን ጊዜያቸው እንዳላለፈ አድርጉ ያንን አትፈቶ መሸጥ አይቻልም ከልከሉ አራም እዚህ ስራ ላይ ልትባበር አይገባም አው ግን እዚያ ውስጥ ነው የምሰራው እንጂ ይሄ ነገር እኮ የኔ ንብረቱ ይሄም አይደለም ይሄ ነጮቹ ናቸው
ስለዚህ እዛ ውስጥ ነው የምሰራው። እኔ ስራ ማቆም አለብኝ ወይ ደግሞ እሱም ማድረግ አልችልም እንላቸዋለሁ። እኔም በሰራ ሌላ ሰው ያሰራሉ። በቃ እዚያ ቦታ ላይ አንተ ተቀጥረህ የምትሰራ ከሆነ እዚህ የአይነት ስራ የሚሰሩ ሰዎች እነሱ ጋር አብረህ ተቀላቅለህ የምትሰራ ከሆነ ክልክል። ነገር ግን ከአንተ ጎን ይሸጣሉ፣ ለምሳሌ እንዲህ አይነት ሰዎች አንተ ታውቃለህ። ያን እኔ ሀራም መሆኑን ማድረስ ብቻ ነው የሚጠበቅበት። ሙስሊሞች ከሆኑ ሀራም ነው፣ አላህን ፍሩ በላቸው። ሙስሊሞች ካልሆኑ ደግሞ ያው ሀራም ነው ብትላቸው አይገባቸው፣ ይህ ነገር ጥሩ አይደለም፣ ታማኝነትን አይገልጽም፣ ታማኝ መሆን አለባቸው ምናምን ብለህ አስረዳቸው። ከተቀበሉ መልካም፣ አንቀበልም ካሉ ይሄም ሀራም ነው እያልከው ከጎን ያለውም አልሰማም ካለ ሙስሊም ተብዬውም አንተ እዛኔ ያለብህን ግዴታ ትወጣል፣ የራስን ስራ ከጎን ትሰራለ። አንተ ግን እዚያ አብረህ ተቀላቅለህ የምትሰራበት ቦታ የቀጠርካቸው አካሎች ከሆነ ይህን ነገር እያደረጉ በዚያ አንተ የቀጥረህ የምትሰራበት ቦታ ከሆነ መቀየር አለብህ። እሺ እሱ ነበረ ጥያቄ። ያው ተመልሼ እመጣለሁ፣ ጥያቄ አለኝ እጠይቃለሁ እያልኩ እዛ ነው ፀጉር የሚበጣጠሰው። ያው ኤክስፐር ቀይልክላቸው አይቼዋለሁ። ብዙ ጊዜ እንደዛ አይነት ነገር አይዋሉ እና እኔ ምንም ማድረግ አልችልም። ለምን ሰው መተባበር፣ እዛ ሱፐር ማርኬት ብዙ ሰው ስለሚገባ እዛ እጄ ቦታ አሳየዋለሁ። ስለዚህ ይሄ ነገር አቁሜም ነበር፣ ግን ለምን አቆማለሁ ብዬ ድግ በድጋሚ ራም ደሞ